አዲስ ህይወት በዚህ ሳምንት በወቅታዊና ለዩ ጥንቅራችን የባህል ህክምናን እንመለከታለን። ከፍተኛ ጥንቃቄ ሊደረግበት የሚገባ የሥራ ዘርፍ የዚህ የባህል ህክምና አጋዥ ወደሚለው ደረጃ አደረስንም። ቅምሻ የቴምር ጥቅሞች ደስ ያለ የስኳር መጠናችንን ከፍ ያደርጋል። ቆንጆ የሆነ የካርቦሃይድሬት የምግብ ሰጪ ንጥቅም አላቸው። አንድ ጥያቄ አለኝ። የሳምባ ህመም ያለበት ሰው ከኮሮና ቫይረስ ጋር በተያያዘ ማድረግ የሚገባው ጥንቃቄዎች? ቀድሞ የሳምባ ችግር ካለ የሚኖረው ችግር የሚመጣው ችግር ከኮሮና ቫይረስ በኋላ ከሌላው ሰው ትንሽ ጠንከር ይላል። በየቢሮ ስንገባ ትኩሳት ቴምፕሬቸራችንን የሚለካበት ነገር ምን ያህል አመርቂ ነው? 90% ያሉት የኮሮና የተያዙ ሰዎች ውስጥ የመጀመሪያ የታየባቸው ምልክት ትኩሳት ነው። ዘውትር ሐሙስ ምሽት 2 ሰዓት ላይ ይጠብቁን።